በዛሬው የዜና ቆይታችን በዋናነት በሱሉልታ ዳግም እየተፈጸመ ነውና ሊፈጸም ምቅር ተወጥቶለታል ስለተባለው ጉዳይና ዛሬ ጠቅላይ ሚኒስትሩ በተገኙበት ህገ መንግስቱን ጨምሮ በርካታ የማይስማማባቸው ነጥቦች እንዳሉ ስለገለጸው የአብን ፓርቲ ጉዳይ እንዳስሳለን። አብራችሁ ነው በኦሮሚያ በአማራ በትግራይ ወይም በደቡብ ያላችሁ አንድ ወረዳ አንድ ዞን ወይንም አንድን ክልል የምትወክሉ ፓርቲዎች ያ ክልል የናንተ ብቻ አይደለም። ያ ክልል ውስጥ በኔ ሰፈር ከኔ ወዲ ማን ሊጠጋ የምትሉ ፓርቲዎች አሁን መንግስት ሳትሆኑ ብቻኛ ወኪል እኛ ነን ካላችሁ መንግስት ስትሆኑ ምን ልታመጡ እንደምትችሉ እንደ ዜጋም እንደ ህዝብም ስጋት አለን ይላሉ ጠቅላይ ሚኒስትር አብይ። ቀደምት በለገጣፎ የወሬው ትኩስነት አሁንም ድረስ ያለቀቀው የቤት ፈረሳ ጉዳይ ዳግም ከወደ ሱሉልታ እየተሰማ መሆኑ ሲናፈሱሏል። ስንታየው ቸኮል እንዳደረሰን መረጃ ከሆነ በሱሉልታ በሚገኝ ሰፈር ትላንት የተጀመረው የቀይ ቀለም አብዮት ዛሬ ከጧት ጀምሮ በአክራሪ ኃይሎች አሸዋ ሰፈር አካባቢ መቀባት ሲጀምሩ ህዝቡ በቁጣ ግልብጥ በማለት ከቤት ወጥቶ ወደ መስተዳደሩ ቢሄድም በኦሮሚያ ፖሊስ አድማ በታኝ ባስለቀስ ጭስ እንዲበተኑ ተደርጓል ይለናል። የማፈናቀል በቀጣይ በአዲስ አበባ ጉለሌ ክፍለ ከተማ እንጦጦ አካባቢ የቤት ፈረሳው ቅድ መያዙ ከውስጥ አዋቂ መረጃ እየወጡ ይገኛል ይላል። አዲስ አበባውም በሰላማዊ ትግል ህዝባዊ ንቅናቄ ይሄን ውንብድና መታገል ጊዜ የማይሰጠው የህሉና ጥያቄ ሆኗል። ፍትህ ለሱልጣናዋሪዎች ማንንም ሰው ከገዛ ሀገሩ መፈናቀል አይገባውም ይላል። የኢቤሷ ህሊናዘዘ ልሳና ማራን አጣቅሳ ቱስ እንዳለችን ከሆነ ሱሉልታ ዳግማዊ ለገጣፎ በሱሉልታ በሺ የሚቆጠሩ መኖሪያ ቤቶችን ለማፍረስ ከትላንት ጀምሮ በበራቸው ላይ የቀይ ኤክስ ምልክት እያደረጉባቸው ይገኛል ትነላለች። በዚህ ሰዓት ነዋሪዎቹ በከተማው ላይ ወጥተው ድምጻቸውን ለማሰማት ጥረት ቢያደርጉም የሚሰማቸው አጥተው ወደ ጠቅላይ ሚኒስትር ቢሮ መፍትሄን ፍለጋ እየወጡ ነው ብላለች። የኦዲፒ ነገር ግራ ያጋባቸው አንዳንድ አክቲቪስቶች ድርጅቱ ለሁለት ተከፍሏል መስቀለኛ መንገድ ላይ ነው ሲሉ ደፍሮ ይናገራሉ። ይህንንም ሲሉ ከታች እስከ ላይ ያለው የክልሉ በማንኛውም የስልጣን እርከን ላይ የሚገኝ ሰራተኛም ሆነ የጸጥታ አካል ስልጣንን ከነ ኦቦ ለማይልቅ ከነውነግና ከነጆዋር የመቀበል ቻንሱ ሰፍቷል የሚለውን በማስከተል ነው። ጉዳዩ እጅግ ትኩስና አሻሚ ከመሆኑም አንጻር እንዲያሉ ድርጊት በርካታ ሺ ዜጎች በጌዲዮ ተፈናቅለው ተረበው የህልና የመጠጥ ያለ በሚሉበት ሁኔታ ዳግም እንዲያል ሌላ የዞር በልልኝ አለ ከፊቴ ትረክት አደገኛ ክብሪት ነውና ስር ሳይሰድ ደብዛው መጥፋት አለበት ሲሉ አንዳንድ ተንታኞች ሲመክሩ ተስተውለዋል። ከዚህ በተጨማሪም ይሄን ጉዳይ አስተካኮ አበበ ቶላ ይለወጣሉ አምናለው ብለው ተስፋ ሰንቀው ከነበሩ ተጎኖች መካከል አንዱ ይሄን ግልጽ ደብዳቤ ከያድግ ድርጅቶች ውስጥ ይድረስ ለኦዲፒ ብሎ ጽፏል ሲል የሚከተለውን አድርሷል። ይድረስ ለኦዲፒ አመራሮች ያደግ ጥልቅ ተአድሶ አደርጋለሁ እለወጣለሁ ብሎ ከዛሬ አመት በፊት ሲምልና ሲገዘት የሚለው ነገር ብዙዎች ለማመን ተቸግረው ነበር። ጊዜ የማይለውጠው ነገር የለም ይለወጣሉ አምናለሁ ብለው ተስፋ ሰንቀው ከነበሩት ወገኖች መካከል አንዱ ይሄንን ግልጽ ደብዳቤ ከያድግ ድርጅት ውስጥ ይድረስ ለኦዲፒ ብሎ ጽፏል። ኦዲፒ በሀገራችን ላይ መጣውን የፖለቲካ ለውጥ የመምራት ታሪካዊ አጋጣሚ ገጥሞታል። በፖለቲካው መስክ የፖለቲካ ምህዳሩን በማስፋትና ከመቼውም ጊዜ የተሻለ ዴሞክራሲያዊ ሁኔታ በማስፈን እንዲሁም ለሀገራዊ አንድነት ዘብ በመቆምና ኢትዮጵያችንን ከፍ በማድረግ ረገድ ይህንን ታሪካዊ አጋጣሚ ኦዲፒ በተለይም ሊቀመንበሩ ዶክተር አብይ አህመድ በብቃት እየተወጡ እንደሆነ አምናለሁ። ነገር ግን የሀገራችንን ብቻ ሳይሆን የዓለም ፖለቲካን የሚወስነው የፖለቲካ ሁናቴ ብቻ ሳይሆን ማህበራዊ ሁኔታዎችም ጭምር ናቸው። ከለውጡ በኋላ በሀገራችን የገጠመን ማህበራዊ ቀውስ በተለይም የዜጎች ከቦታ ቦታ መፈናቀልና እርስ በርስ ግጭት ባለፉት 27 ዓመታት ይሄ ቦታ ያንተ ቦታ ነው አንተ ነዋሪ ሌላው መጤ ነው በሚል ሻውራራ አስተምሮ የተነሳ ህብረተሰብ ውስጥ የዳበረው ክፉ አመለካከት ያመጣውና ለውጡን በአግባቡ መጠቀም ባዳገታ
ያላቸው እንዲሁም ዴሞክራሲ ማለት ምን ማለት እንደሆነ ባልተረዱ መብት ማለት ውጣልኝ ብሎ ማባረር የሚመስላቸው የማህበረሰብ ክፍሎች የፈጠሩት ያላዋቂ ስራ ነው የሚል እምነት ነበረኝ ይላል። በአንድ ወቅት ከሆነው የኦሮሚያ ክልል ኦሮሞ ያልሆኑ ወገኖቻችን ከቦታችን ተፈናቀልን ብለው አቤቱታ ባሰሙበት ወቅት ፕሬዝዳንት ለማ መገርሳ የተናገሩት አንድ ንግግር ሁልጊዜም ካይምሮ አትጠፋም። እኛ በክልላችን ውስጥ የሚኖር ማንኛውንም ሰው እንደኛው አድርገን ነው የምናየው። ጉራጌ ቢሆን ጉራጌም ኦሮሞም ነው። አማራም ቢሆን አማራም ኦሮሞም ነው። ትግሬ ቢሆን ትግሬም ኦሮሞም ነው። በክልላችን ውስጥ ማንንም ማንንም መግፋት ማንንም ማንንም ማስነሳት አይችልም አይገባምም ማሳነስም አይችልም ብለው ተናግረው ነበር። ይህ ንግግር ለኦሮሚያ ክልል ብቻ ሳይሆን ለሁሉም አካባቢ ሊስተጋባ የሚገባ በጣም ጠቃሚና ምርጥ ንግግር ነው ይላል በደብዳቤው። ከሰሞኑ ግን በእርስ በርስ ግጭት ከተለያየ ቦታ የሚፈናቀለው ሰው መፍትሄ ሳያገኝ በመንግስት በራሱ በተለይም በአዲስ አበባ ዙሪያ ያለው የኦሮሚያ ልዩ ዞኖች ላይ እየተደረገ ያለው ቤት ፈረሳ በተለይም በለገጣፎ ላይ የተከናወነው ምንም እንኳን የታቀደውን ያክል ሳይፈርስ መቆሙ መልካም ቢሆንም በርካታ ምስኪኖችን መጠለያ አልባ አድርጎ ይሄው ሰዎቹ አሁንም እያለቀሱ ነው። እኛም የሰዎቹንም ባባየን ቁጥር ክልሉና መሪ ድርጅቱን ኦዲፒን እየረገምናለን። ውድ የኦዲፒ አመራሮች እውነቱን ተላችሁ ያለው እርግማንና በክፉ አይን መታየት ለናንተም ለምታስተዳድሩት ህዝብ የማይጠቅም። ህገወጥ ግንባታን መከላከልና ሁሉንም ከተሞች በህጋዊ ግንባታ ለነዋሪው ተስማሚና ምቹ ማድረግ በጣም ጥሩ ሐሳብ ነው። ነገር ግን ሰዎችን እያስለቀሱ የሚደረግ ግንባታና ከተማ ማሳመር ዛሬ ያማረ ቢመስልም የሰውም ባለበት ከተማ ከተማ አይሆንም። የኦሮሞ ህዝብ ከማንም ጋር አብሮ የሚኖር አቃፊ ህዝብ ነው የሚለውን አባባል በተግባር ለማረጋገጥ ከሁሉም በላይ ዛሬ እናንተ የኦዲፒ አመራሮች ላይ ኃላፊነት አለባችሁ። በምትሰሩት ስራዎች በሙሉ የኦሮሞ ህዝብና የድርጅታችሁ ኦዲፒ ሲም በሌላው ማህበረሰብ ዘንድ በክፉ እንዳይነሳ ለማድረግ የሰለጠነ አካሄድ ካልሄዳችሁ በቀር ሰው ይጠላችኋል። መጥላት ብቻም ሳይሆን ሁሉም ቀን የሚጠብቅላችሁ ተፋላሚያችሁ ይሆናል። ኦሮሚያ ክልል ከሁሉም የኢትዮጵያ ክልሎች ሰፊ ለማንም የሚበቃ ቦታ ያዘ ነው። ይሄንን ክልል ሁሉም የሚወደው ሁሉም የሚፈቀደው ለኢንቨስትመንትና ለኑሮ ምቹ የሆነ ምድራዊ ገነት እናድርገው ካላችሁ አይከብዳችሁም። ሌት ተቀን ለቅሶ የሚሰማበት ሰዎች ዛሬ ውጣ ባል ይሆን ነገ ቤቴ ይፈርስ ይሆን ብለው የሚሰጉበት ሲኦል እናድርገው ካላችሁም ምርጫው ያለው እጃችሁ ላይ ነው። እኔም ለምናችሁ ግን ህግን ማስከበር ብትሹ እንኳን ንጹሃንን ሳታስለቅሱ በሰላም በንግግርና በውይይት እንዲሁም በመተማመን ብታደርጉት ከፍ ትላላችሁ እንጂ አይጎርልባችሁም። ውድ የኦዲፒ አመራሮች ትላንት በለገጣፎ የሰማነው ሰቆቃ ዛሬም በሱሉልታ ሊደገም ነው የሚል ወሬ እየተናፈሰ ነው። ከለገጣፎ የተፈናቀሉ ህፃናትና ሴቶች ቤተክርስቲያን ተጠልለው ብርድና ዝናብ እየተፈራረቀባቸው ሌት ተቀን ወደ እግዚአብሔር እያለቀሱባችሁ እኛም እነርሱን ባየን ቁጥር ክልሉና አመራሮቹን በመጥፎ እያነሳን ነው። ይህ አልበቃ ብሎ አሁንም ደግሞ ሱሉልታ ላይ ሌላ በደል ሊፈጸም ከሆነ ግድ የላችሁም ዓለም ይጸየፋችኋል፣ እግዚአብሔርም ያዝንባችኋል። ውድ የኦዲፒ አመራሮችና አባላት ኦሮሚያን የበለጸገችና ተወዳጅ ክልል የማድረግ ትልቅ ኃላፊነት በእጃችሁ ላይ ነው። ይህንን ኃላፊነት ለመወጣት ደሃን አታስለቅሱ፣ ዋቃንም አታስቀየሙ። ደሃን አስለቅሶ ዋቃን አሳዝኖ የሚኖር ከተማ እውነት እላችኋለሁ ባላሰባችሁት ባላወቃችሁት ሁኔታ ይፈርሳል። ሀገር የሚያምረውና የሚዘልቀው በፍቅርና ሰዎችን በማቀፍ የተሰራ እንደሆነ ብቻ ነው ይላል ደብዳቤው። አብን ህገ መንግስቱን ጨምሮ የማይቀበላቸው በርካታ ህግጋት እንዳሉ ዛሬ ጠቅላይ ሚኒስትር አብይ በተሳተፉበት መድረክ ተናገሩ። በፖለቲካ ፓርቲዎች አሰራር የቃል ኪዳን ሰነድ ፊርማ የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር በለጠ ሞላ ድርጅታቸውን ወክለው እንዳሉት ሀገር ጅምር ህንፃ ነች፣ እያንዳንዱ ትውልድም በዚህ ግንባታ የራሱን ጡብ ያስቀምጣል ብለዋል። አክለውም ኢትዮጵያ ከምንጊዜውም በበለጠ መቀራረብና መመካከር በሚያስፈልግበት ወቅት ላይ ትገኛለች ብለዋል። ለሀገራዊ ዓላማ መሰባሰባቸውም ደስታ እንደፈጠረባቸውና የተስፋ ጭላንጭል እንዳሳደረባቸውም ገልጸዋል። ንግግራቸውን ሲቀጥሉም ትውልዱ ግንባታው በተለያዩ አደጋዎች እንዳይፈርስ ጠብቆ ማስተላለፍ እንዳለበትም አሳስበዋል።
የቀደምት እናቶችና አባቶች አንድ ንጻ ሲገነቡ ደንጓሪና አናዋሪ የሚሉ የሥራ ክፍሎች ነበሯቸው የሚሉት ምክትል ሊቀመንበሩ ደንጓሪው ጡቡን የመደርደር ሚና ሲኖረው አናዋሪው ደግሞ ጡቡ በተገቢውና ትክክለኛው መንገድ ስለመደርደሩ የሚያሄስ ነው በማለት ካብራሩ በኋላም የመንግስት ድርሻ ጡቡን መደርደር ሲሆን የፖለቲካ ድርጅቶች ደግሞ ግንባታው በተገቢውና በአስፈላጊ ደረጃ መካሄዱን እንደሚቆጣጠሩም አስረድቷል። አገራችን ላለፉት 28 የሚጠጉ ዓመታት ይህንን ሚናቸውን ባልጠነቀቁ አካላት ከወዲህ ወዲያ ስትላጋ መኖሯ እሙን ነው። ሁኔታዎች በዚህ ከቀጠሉ አንድ ቀን ትልቁ የትውልድ ውርስ ህንጻ መደርመሱ በዚህም ሁላችንም ተጎጂ መሆናችን ስለማይቀር ሁላችንም ቆም ብለን ልንወያይና ልንመካከር የግድ ይለናል ያሉት አቶ በለጠ ሞላ በዚህ የቃል ኪዳን የስምምነት ፊርማ ወቅት መሰባሰባችን የዚሁ ታሪክ አንዱ አካል ሲሆን ትውልዱም ኃላፊነት የሰጠን አደራ ነው ሲሉ ተናግረዋል። የፓርቲያቸው እንቅስቃሴ ሲገልጹም የአማራ ብሔራዊ ንቅናቄ የፖለቲካ ፓርቲዎች በኢትዮጵያ ለሚገነባው ዲሞክራሲ ስርዓት የህግ የበላይነት ዘላቂና ፍትሃዊ የኢኮኖሚ ልማትና ተጠያቂነት ቁልፍ ሚና ያላቸው በመሆኑና ይህንን ሚናቸውን በአግባቡ መወጣት የሚያስችላቸውን አሰራር መዘርጋት አስፈላጊ መሆኑን ያሰምሩበታል። አያይዞም ለፓርቲያዎች ንቁ ተሳትፎ የዜጎች የመደራጀት ሐሳብና እንዲሁም ሐሳባቸውን በነጻ የመግለጽ ብሎም በህግ ፊት እኩል የመሆን ተግባር ሊፈጸሙ እንደማይችሉ እምነታቸው እንደሆነ ተናግረዋል። ሁሉም የፖለቲካ ፓርቲዎች የየራሳቸው እውነትና እምነት እንዳላቸውና ለየራሳቸውም ልክ እንደሆኑ እንረዳለን ያሉት አቶ በለጠ የፖለቲካ ፓርቲዎችን አላማቸውንና የፖለቲካ እምነታቸውን ሲያራምዱ ሰላማዊና ህግን በተከተለ መሆን እንዳለበት ጽኑ እምነታቸው እንደሆነ በዝግጅቱ ወቅት ተናግረዋል። ድርጅታቸው በርካታ የማይቀበላቸው ነገሮች እንዳሉ ነገር ግን ሁሉንም ከሚወክሉት ህዝብ እውቅና እንዲሁም ከህግ አግባብ ውጪ እንዳልሆነ ሲያብራሩ አብን ህገ መንግስቱን ጨምሮ የማይቀበላቸው በርካታ ህግጋት አሉ። ነገር ግን በውይይትና ድርድር አለያም በህዝብ ይሁንታና ፈቃድ በሰላማዊና ህጋዊ መልኩ እንዲቀየሩ እንፈልጋለን። ዛሬ ላይ በተፎካካሪ ፓርቲነት ማንፈልጋቸውን ህጎች አግባብነት በሌለው መልኩ ለመቀየር ብንፈልግ ነገ መንግስት ስንሆን ተመሳሳይ ነገር ልንጠብቅ ይገባል። ይህ ደግሞ ስርዓትን አይገነባም ቀጣይነትንም አያረጋግጥም ብለዋል። ንግግራቸውን አጠናክረው ሲገልጹም የምንታገልለት ህዝብ መንግስታዊ ህዝብ ነው። የመንግስታዊ ህዝብ ግብር ደግሞ ህግና ስርዓትን ማክበር ነው። የማንቀበላቸው ህግጋትና አሰራሮች ቢኖሩን እንኳን በሰለጠነ መንገድ በሐቅ ላይ ተመስርተን እንዲቀየሩ አሊያም እንዲሻሻሉ እንሞግታለን ብለዋል። ሰላማዊና ህጋዊ አካሄድ በተለይ የህልውናው ትግል ላይ ለሚገኘው የአማራ ህዝብ አስፈላጊ ነው። አሊያ የሚጠብቀው የፍትህና የዲሞክራሲ ጥያቄ ሊመለስ አይችልም የሚለው የድርጅቱ መግለጫ ሰላም ከሌለ ህግም ከተጣሰ ፍትሐዊነትና እኩልነት አይታሰቡም ሲልም አቋሙን ይገልጻል። በአማራ ጠል ኃይሎች መንግስታዊ መመሪያ ማህበራዊ ረፍት ያጣነው እኛ የሰላምና ህግ መከበር አስፈላጊነት ምን ማለት እንደሆነ ጠንቅቀን እንገነዘባለን። የፖለቲካ ፓርቲዎች አላማቸው ማሳካት የሚችሉትም ሰላምና የህግ የበላይነት ሲኖር ብቻ ነው በማለት አጽንኦት ሰጥቷል። ምክትል ሊቀመንበሩ የድርጅታቸውን አቋም ሲደመድሙ ሀገራችን እስካሁን በአንድነቷ የቆየችው ታላላቆቻችን ለቡጢ ሲሰናዘሩ ወጣቶች ሸምጋይ ሆነን ነው። ወጣቶች ተስፋችን በሰላም የህግ የበላይነትና ሀቅ ላይ የተመሰረቱ የፍትህና የእኩልነት ማዕቀፎች ላይ ነው። ማዕቀፎቹ የሚቆሙት ደግሞ በመተማመን መደማመጥና መከባበር አምዶች ላይ ነው ካሉ በኋላ በዚህ ሂደት ውስጥ ወጣቶች ላበረከቱት አስተዋጽኦ እውቅና ሲሰጡም የታላላቆችን ውሃ ቀጠነ ድብድብ እያሸማገላችሁ የአካልና ህይወት መስዋዕትነት ጭምር ከፍላችሁ በደማችሁ ሙጫ ጡቦችን አጣብቃችሁ የምንወዳትን ኢትዮጵያን ያቆያችሁልን ወጣቶች ሁሉም እናቴ የሚላት ለሁሉም እኩል እናቴ የሆነች ማህበራዊ ፍትህ የሰፈነባት ዴሞክራሲያዊት ኢትዮጵያን የመገንባት የታሪክና ትውልድ ኃላፊነት የተጣለው በእናንተ እጅ ላይ በመሆኑ ይህንኑ ኃላፊነት በፖለቲካ ፓርቲዎች ታቀፋችሁ በሁሉም አቀፍ አረዳድና ዝግጅት የመሪነት ሚናችሁን እንድትወጡ ለሰላምና ህግ መከበርም እንደ ሁልጊዜው ዘብ እንድትቆሙ አብን በዚሁ አጋጣሚ ጥሪውን ያቀርባል። እጣፈንታችንን በራሳችን እጆች እንጽፋለን። አመሰግናለሁ በማለት የአማራ ብሔራዊ ንቅናቄ ምክትል ሊቀመንበር አቶ በለጠ ማሞ በእለቱ ያደረጉትን ንግግራቸውን አጠቃለዋል። ወደ ታዳሚያን ለእለቱ ለዛሬ ለዚች ሰዓት የመረጥንላችሁ ዋና ዋና አርዕስቶች እነዚህ ሊመስሉ ነበሩ። በቀጣይ በሌላ እንገናኝ። በእያላችሁበት ሰላም ጤና ፍቅር ከእናንተ ጋር ይሁን። ባባይ